ሄሎ እንዴት ናችሁ? ሰላማችሁ? የዚህ ቪዲዮ ተከታታዮች የኔን ትምህርቶች የምትከታተሉ ሁሉ እንዴት ናችሁ? ሰላም ናችሁ? ዛሬ ደግሞ በሌላ አዲስ ርዕስ መጥቻለሁ። ያው ሰሞኑን የኢኤልቲኤስ ኮርሶችን ያው እያስተማርኩ ነው የምገኘው። ከነዚህ ውስጥ ባለፈው አይኤልቲኤስ ስፒኪንግን በደንብ አይተነዋል። እንዴት ነው የምናወራው፣ እንዴት ነው ስፒች የምንሰጠው የሚለውን እያንዳንዱን ነገር ተመልክተን ነበረ። ዛሬ ደግሞ በጣም ወሳኝ የሆነው አይኤልቲኤስ ፈተና ውስጥ ራይቲንግ ነው። ትንሽ ከበድ የሚለውም እሱ ነው እና ምክንያቱም ይሄ ቴክኒክ ይፈልጋል። ያው ቴክኒክ ፎርሙላ አለው ማለት ነው። ስለዚህ በዛ ፎርሙላ ዛሬ እንሰራዋለን። አይኤልቲኤስ ራይቲንግ ይላል። አይኤልቲኤስ ራይቲንግ ማለት ያው የጽሁፍ ፈተና ነው። አይኤልቲኤስ ማለት ያው ኢንተርናሽናል እንግሊሽ ላንጉዌጅ ቴስቲንግ ሲስተም የሚባል ነው። ያው በዚህ ፈተና ነው የሚፈትኑት። እንግሊዝ፣ አሜሪካ ምናምን ሲኬድ እነኚህን ፈተና መውሰድ የግድ ነው ማለት ነው ወደዛ ለሚሄድ ሰው። ራይቲንግ ደግሞ ቴክኒክ የሚፈልግ ነው። ዛሬ ቴክኒኩን እንዴት እንደሚጻፍ እናያለን። በጣም በቀላል ዛሬ ቴክኒኩን እናያለን። ስትራክቸሩን እናይና በሚቀጥለው ደግሞ እንዴት እንደምንለማመድ መጻፍ አሳያችኋለሁ። ስለዚህ በአይኤልቲኤስ ራይቲንጉን በጣም በጥሩ ሁኔታ እንድንወጣው ማለት ነው። እስቲ ስንጀምረው በመጀመሪያ አይኤልቲኤስ ራይቲንግ ስንጀምረው መጀመሪያ ላይ የሚገኘው አይኤልቲኤስ ራይቲንግ ሃዝ ቱ ፓርትስ ይላል። ሁለት ፓርት ነው ያለው አይኤልቲኤስ ራይቲንግ። አይኤልቲኤስ ራይቲንግ ሃዝ ቱ ፓርትስ፣ ሁለት ፓርቶች ነው ያሉት። የመጀመሪያው ወይም አንደኛው ፓርት ጀነራል ራይቲንግ ይባላል። ያው ጀነራል ራይቲንግ ዩዥዋሊ ሌተር ነው የሚያጽፉት። ደብዳቤ ጻፍ ትባላላችሁ ማለት ነው። ደብዳቤ መጻፍን መለማመድ መቻል አለብን። በእንግሊዝኛ እንዴት ነው የሚጻፈው የሚለውን እሱንም እንጠይቃለን ማለት ነው። ሁለተኛውና ትንሽ ከበድ የሚለው አካዴሚክ ራይቲንግ ነው። አካዴሚክ ራይቲንግ የሆነ ርዕስ፣ ትምህርታዊ የሆነ ርዕስ ይሰጣችሁና በሱ ላይ ምንድነው የምትጽፉት? ኤሴ ጻፉ ነው የሚባለው። ኤሴ ዋት ኢዝ ኤሴ የሚለውን ዛሬ በደንብ ኤሴ ምን እንደሆነ ስትራክቸሩን እናያለን። በሚቀጥለው ደግሞ ኤሴ መጻፍ እንለማመዳለን በሚቀጥለው ሌሰን ማለት ነው። የዛሬው ግን ኤሴ ምንድነው ስትራክቸሩ ወይም ቅርጹ እንዴት ነው የሚለውን እንመለከታለን። ሁለተኛውን ማለት ነው አካዴሚክ ራይቲንጉን። ሌተር መጻፍ በጣም ቀላል ነው ብዬ አስባለሁ። እሱንም በሚቀጥሉት ክላሶች ሌተር እንዴት ነው የሚጻፈው የሚለውን አስተምራለሁ ብዬ አስባለሁ። ግን ለዛሬ ኤሴ እንዴት ነው የሚጻፈው የሚለውን እንጀምር እስቲ። ዋት ኢዝ ኤሴ? ኤሴ ሲነበብ ኢሴ አይባልም። ኦኬ፣ ኤሴ ነው የሚባለው። ኤሴ ተብሎ ነው የሚነበበው። ኦኬ፣ ዋት ኢዝ ኤሴ? ኤሴ። ኦኬ፣ ኤሴ ኢዝ ኤ ዲስኮርስ ይላል እዚህ ጋር። ኤሴ ኢዝ ኤ ዲስኮርስ። ዲስኮርስ ማለት ጽሁፍ ማለት ነው። እዚህ ጋር ዲስኮርስ ዊዝ ሚኒመም ኦፍ 3 ፓራግራፍስ ኔምሊ introductory paragraph, body paragraph ወይም paragraphs and concluding paragraph። ኤሴ ጽሁፍ አይነት ነው። ምን አይነት ጽሁፍ ነው ካላችሁ ቢያንስ 3 ፓራግራፍ፣ 3 አንቀጾች ግድ ሊኖረው ይገባል አንድ ጽሁፍ ኤሴ ለመባል ማለት ነው። እነሱም በጣም አስፈላጊ አንቀጾቹ አንደኛው ኢንትሮዳክተሪ ፓራግራፍ ይላል፣ መግቢያ አንቀጽ ማለት ነው። ሁለተኛው ባዲ ፓራግራፍ ይላል፣ አካሉ በደንብ የኤሴውን ርዕስ የሚያብራራውና ሶስተኛው ደግሞ ኮንክሉዲንግ ፓራግራፍ ነው ማለት ነው። ስለዚህ ኤሴ ስንት ፓራግራፍ አሉት? 3። የመጀመሪያው ኢንትሮዳክተሪ ፓራግራፍ ነው። ሁሌም እሱ አንድ ፓራግራፍ ብቻ ነው የሚሆነው። ቦዲ ፓራግራፎች ግን ከአንድ በላይ 2፣ 3፣ 4 ሊሆኑ ይችላሉ ማለት ነው። ገብቷችኋል? ቦዲ ፓራግራፍ ውስጥ ብዙ ፓራግራፎችን ልናካትት እንችላለን። የመጨረሻው ኮንክሉዲንግ ፓራግራፍ ነው። ኮንክሉዲንግ ፓራግራፍ አንድ ፓራግራፍ ይሆናል ማለት ነው። ስለዚህ አንድ ኢንትሮዳክተሪ ፓራግራፍ ይኖረዋል ኤሴ። ቦዲ ፓራግራፍ ወይም ውስጥ የሚገቡ አካል የሚባሉ አንቀጾች
አንድ ከሆነ ያው ኤሴው 3 ፓራግራፍ ይኖረዋል ማለት ነው። አንድም ሊሆን ይችላል ቦዲ ፓራግራፍ። ስለዚህ አንድ ከሆነ ኤሴው አጠቃላይ 3 ፓራግራፎች ይኖሩታል። ቦዲው 2 ከሆነ ኤሴው 4 ፓራግራፍ ይኖረዋል ማለት ነው። ቦዲው ደግሞ 3 ካለው ኢንትሮዳክተሪ እና ኮንክሉዲንግ ስንጨምር 5 ፓራግራፍ ይሆናል ማለት ነው። ስለዚህ ኤሴ ቦዲ ላይ ብዙ ፓራግራፍ ሊኖረው ይችላል፣ ግን ኢንትሮዳክተሪ እና ኮንክሉዲንግ አንድ ናቸው ማለት ነው። እነሱ ምንድናቸው የሚለውን ደግሞ እስቲ እንመለከታለን። ከመጀመሪያ ከኢንትሮዳክተሪ ፓራግራፍ እንጀምራለን ማለት ነው። ኢንትሮዳክተሪ ፓራግራፍ ኦኬ። ኤ ኢንትሮዳክተሪ ፓራግራፍ ኢንትሮዳክተሪ ፓራግራፍ ሃዝ 3 sentences። ኢንትሮዳክተሪ ፓራግራፍ ወይም ደግሞ መግቢያ አንቀጽ የሚባለው በኤሴ ውስጥ 3 ሴንቴንሶች ወይም ስቴትመንቶችን የግድ ሊኖረው ይገባል። ኦኬ 3 አረፍተ ነገሮችን የግድ ሊኖረው ይገባል ማለት ነው። አንደኛው ባክግራውንድ ስቴትመንት ይባላል። ሁለተኛው ቴሲስ ስቴትመንት ይባላል። ሶስተኛው ደግሞ ፕሪቪው ይባላል። አንደኛ አንቀጽ ውስጥ እነዚህ 3ቱ ሴንቴንሶች ያስፈልጋሉ ማለት ነው። ባክግራውንድ ስቴትመንት የሚባለው ምን አይነት ነው? የመጀመሪያው አረፍተ ነገር ነው። ብዙውን ጊዜ የኢንትሮዳክተሪ ፓራግራፍ የመጀመሪያው አረፍተ ነገር የሚሆነው ባክግራውንድ ስቴትመንት ነው። እሱ ምንድነው የሚናገረው ካላችሁ is a statement that gives the background story of the subject of the essay። ኤሴው የሚያወራውን ነገር ታሪካዊ እንትኑን ይሰጠናል ማለት ነው። ዳራውን ታሪካዊ ዳራ የሚባለውን ኤሴው የሚያወራው ስለ ለምሳሌ ኤሴው የሚያወራው ስለ ባንክ ከሆነ ለምሳሌ የባንክን ታሪካዊ አመጣጥ አሁን ያለበትን አንድ ነገር ስለ ባንክ እንጽፋለን ማለት ነው። መግቢያ እንዲሆነን አንድ የባንክ ከባንክ ታሪክ ውስጥ አንድ አረፍተ ነገር እንጽፋለን ማለት ነው። ሁለተኛው ቴሲስ ስቴትመንት ነው። ቴሲስ ስቴትመንት is a statement that puts the overall idea of the essay in one sentence ይላል። overall idea of the essay ኦኬ የኤሴውን ጠቅለል ባለ መልኩ ሐሳቡን ያስቀምጣል በአንድ አረፍተ ነገር ማለት ነው። ስለዚህ ለምሳሌ ስለ ባንክ የምናወራ ከሆነ ስለ ባንክ ምንነት ነው የምናወራው። ባንክ ብዙ ነገር ስለ ባንክ ብዙ ነገር ማውራት እንችላለን ጋይስ ስለ ባንክ በዚህ አመጣጡን፣ አመሰራረቱን፣ ጥቅሙን፣ ጉዳቱን ምናምን ስለሆነ ግን የቴሲስ ስቴትመንት ወይ ጥቅሙን ብቻ ነው አንድ ፓራግራፍ ነው፣ ወይ የባንክን ታሪክ ነው፣ ወይ የባንክን ጉዳት ነው ማለት ነው የሚያስቀምጡት። ስለዚህ ቴሲስ ስቴትመንቱ ወይ ኤሴው የሚያወራው ስለ ባንክ ጥቅሞች ከሆነ ስለ የባንክ በቃ የባንክ ጥቅም መሆኑን ሐሳቡ የኤሴው ሐሳብ የባንክ ጥቅም መሆኑን በአንድ ስቴትመንት ጠቅለል አድርጎ የሚያስቀምጥልን ነው ማለት ነው። ሶስተኛው ፕሪቪው ይባላል። ፕሪቪው is a sentence that tells what the body paragraphs discuss ይላል። ይቅርታ እዚህ ጋር ኤዲት አልተደረገም። is a sentence ነው መሆን ያለበት። is a sentences ብየዋለሁ። ኤስ መጥፋት አለባት። is a sentence that tells what the body paragraph የሚለውንም አንድ ላይ ነው የጻፍኩት። ይቅርታ መለያየት ነበረበት። body paragraph ስለዚህ ምንድነው ማለት ነው ቦዲ ፓራግራፍ እዚህ ጋር ቦዲ ፓራግራፍ ብለን መለያየት እንችላለን ማለት ነው። እዚህ ጋር ስፔስ ማድረግ አለብን እንደዚህ። እዚህ ጋር ደግሞ ኤስ አለች ማለት ነው። እንደዚህ ነው መሆን ያለበት። ቴንክ ዩ ያው አስተካክዬዋለሁ። እንደዚህ ነው መሆን ያለበት። ፕሪቪው is a sentence that tells what the body paragraphs discuss ቦዲ ፓራግራፎች ቦዲ ውስጥ ያሉ ፓራግራፎች ዲስከስ የሚያደርጉትን አስቀድሞ ምን ወደ ታች ከሱ ቀጥሎ እንግዲህ ከፕሪቪው ቀጥሎ ዳይሬክትሊ ወደ ሁለተኛው ፓራግራፍ ወይም ደግሞ ወደ ቦዲ ፓራግራፎች ስለምንገባ እነዚህ ቦዲ ፓራግራፎች ምን ዲስከስ እንደሚያደርጉ እንዴት እንደሚያደርጉ ይነግረናል ማለት ነው። ወደዛ ሐሳባችንን ወደ ቦዲ የምናሳልፍበት አረፍተ ነገር ፕሪቪው ነው ማለት። ስለዚህ ፕሪቪው ቦዲ ፓራግራፎች ዲስከስ የሚያደርጉት ነገር ምን እንደሆነ ሃይላይት ይሰጠናል ማለት ነው። ይሄ ነው ኢንትሮዳክተሪ ፓራግራፍ እንደዚህ ነው። ቀጥሎ ሁለተኛው
ከቦዲ ፓራግራፍ አለ ኢንትሮዳክተሪ ጨርሰን ወደ ቦዲ ፓራግራፍ እንገባለን። ቦዲ ፓራግራፍስ ዲስከስ ዘ ቶፒክ ኦፍ ዘ ኤሴይ ኢን ዲቴይል ይላል። ያው ቦዲ እንደምታውቁት ኢን ዲቴይል ዲስከስ የሚያደርጉ ኢን ዲቴይል ማለት በጥልቀት በቃ የሚያብራሩ ናቸው ማለት ነው። ምኑን የኤሴውን ሀሳብ በስፋትና በጥልቀት የሚያብራሩት እነኚህ ናቸው፣ ቦዲ ፓራግራፍስ ናቸው። አንድ ፓራግራፍ ሊሆን ይችላል ቦዲ ወይም ከአንድ በላይ ይሆናል ብዬ ተናግሬያለሁ ቅድምና ኢን ዲቴይል ዲስከስ ያደርጋሉ። ቦዲ ካን ሃቭ ሞር ዘን ዋን ፓራግራፍስ፣ ያ ከአንድ በላይ ፓራግራፍ ሊኖረው ይችላል ማለት ነው። ቦዲ they explain the idea of the essay in detail with facts and figures. you see ምን ያደርጋሉ እነሱ የኤሴውን ዋና ሀሳብ በጥልቀት ያብራራሉ። ምን ያደርጋሉ ደግሞ ፋክት እና ኤቪደንስ ፊገር እየሰጡ ያብራሩታል ማለት ነው። ፋክት እየሰጡ ፋክት እውነታ በዓለም ላይ ያለውን ነገር ምሳሌ እየሰጡ ኦኬ፣ ፊገር ቁጥሮችን ስታቲስቲክሶችን እያስቀመጡ ሪሰርቾችን ነገሌ እንደዚህ ብለዋል፣ ስለዚህ የነገር እንደዚህ ነው ብለው በደንብ አብራርተው ማስረጃ የሚያስቀምጡ ፓራግራፎች ቦዲ ፓራግራፍስ ይባላሉ ማለት ነው። እና የመጨረሻው ኮንክሉዲንግ ፓራግራፍ ነው። Concluding paragraph summarizes the idea of the essay by paraphrasing the ideas of the body paragraphs. body paragraph ውስጥ የተዘረዘሩ ሀሳቦች በግልጽ እና በጥልቀት የተቀመጡ ሀሳቦች አሉ ብለናል። እነሱን ምን ያደርጋል? ይሄ ደግሞ በሌላ ቃል ፓራፍሬዝ ማለት በሌላ ቃል እሱኑ መልሶ the same word ሳይጠቀም ቃሉን ቀይሮ ሀሳቡን አንድ የሆነውን ጠቅለል ያደርግልናል ማለት ነው። ሰመራይዝ ያደርግልናል። ስለዚህ ኮንክሉዲንግ ፓራግራፍ ቦዲ ፓራግራፉን ሰመራይዝ ያደርገዋል። ሰመራይዝ ሲያደርገው ፓራፍሬዝ አድርጎ ነው ሌላ ቃላትን ተጠቅሞ ሀሳቡን መልሶ ደምድሞ ወይም ደግሞ አስቀምጦ ይጨርሳል ማለት ነው። ይሄ የመጨረሻው ፓራግራፍ ነው። ስለዚህ በጣም ወሳኝ ናቸው እነኚህ ነገሮች። በመጨረሻ ሰመሪ እናያለን። በመጨረሻ ሰመሪ ስናይ ሰመሪ ምን ይላል? a good essay እዚህ ጋር a good essay እዚህ ጋር ኤ ነው መሆን ያለባት። a good essay has 3 to 5 paragraphs። በጣም ጥሩ የሚባሉ ኤሴዎች ከ3 እስከ 5 ፓራግራፎች ነው የሚኖሯቸው። ገብቷችኋል? 3 4 5 በተለይ 4 5 በጣም ጥሩ ናቸው። ስለዚህ ቦዲው ስንት 2 ወይ 3 ፓራግራፍ ሲኖረው አሪፍ ይሆናል ማለት ነው። ስለዚህ ከዛም በላይ ከ5 በላይ ፓራግራፍ ከሄደ በጣም ይሰፋል። እንደገና ደግሞ ከ3 በታች ከሆነ ኤሴ አይባልም ማለት ነው። ኦኬ፣ ጥሩ ኤሴ ስለዚህ ከ3 እስከ 5 ፓራግራፎች ይኖሩታል። ሁለተኛ all sentence and paragraphs should be cohesive and coherent። እዚህ ጋር should be cohesive and coherent should be መሆን አለባቸው። ኦኬ፣ ኮሄሲቭ እና ኮሄረንት። ኮሄሲቭ ምንድነው? ኮሄረንስ ምንድነው ካላችሁኝ ደግሞ ስለነሱ አንድ ሌሰን አዘጋጅቻለሁ። በጣም አስፈላጊ የፓራግራፍ ኤሌመንት። ፓራግራፍም ኤሴም ውስጥ ኮሄዥን እና ኮሄረንስ ከሌለው ፓራግራፉ ጥሩ አይደለም። ስለዚህ አሁን IELTS ስትፈተኑ እንደዚህ ጽፋችሁ ከጨረሳችሁ በኋላ እነሱ መስፈርታቸው ይሄ ነው። ፓራግራፎቹ ኮሄሲቭ ናቸው ወይ ኮሄረንት ናቸው ወይ የሚለውን በደንብ ይመለከታሉ ማለት ነው። እናንተ እነሱን ለማስተካከል በሚቀጥለው ሌሰን እኔ what is cohesion what is coherence የሚለውን በደንብ አብራርቼ በምሳሌ አድርጌ ነው አረፍተ ነገር እና ኤሴ ምሳሌ አምጥተን እዚህ ላይ እንመለከታለን። ስለዚህ እንዴት ኮሄረንት እናደርጋለን፣ እንዴት ኮሄሲቭ ፓራግራፍ እንጽፋለን የሚለውን በሚቀጥለው እንመለከታለን። ኮሄረንስ እና ኮሄዥን በጣም አስፈላጊ የፓራግራፍ ኤሌመንቶች ናቸውና እነሱን እንመለከታለን። ከዛ እነዚህን ሁለቱን ከተመለከትን በኋላ ምን እናደርጋለን? ፕራክቲካል ሌሰን አስተምራለሁ። ምን ላይ ነው ማስተምረው? how to write a wonderful essay። በጣም ምርጥ የተባለ ኤሴ ጸሐፊ እንድትሆኑ፣ እንዴት ሀሳባችሁ ኦርጋናይዝ አድርጋችሁ፣ እንዴት ስትራክቸር አስይዛችሁ፣ እንዴት ኮሄረንት እና ኮሄሲቭ ኤሴ ማለትም a wonderful essay የሚባለውን
እንዴት እንደምጽፉ እንለማመዳለን ኦኬ መለማመድ ለጽሁፍ በጣም አስፈላጊ ነው ዛሬ እንደዚህ ነው የጨረስነው በጣም አመሰግናለሁ thank you and please subscribe to this channel of mine I really thank you በሚቀጥለው ክላስ እስከምንገናኝ መልካም ጊዜ